ሙዳይ ምትኩ እባላለሁ። የሙዳይ በጎ አድራጎት መስራችና ስራ አስኪያጅ ነኝ። የዛሬ 22 ዓመት አካባቢ የዚህ ግቢ አጽድ ህጻናት ትምህርት ቤት ከፈትን ለቢዝነስ። ከዛ እናንተ ለምን ልጆቹን ግን ለትምህርት ቤት አትልኳቸው የሚል ጥያቄ አቀርባለሁ። ብዙ ምላሽ ይሰጡኛል። በዛን ጊዜ ህንፃ ይከፈላል፣ ደብተር መገዛበት የለኝም፣ ብዙ ምክንያት ይሰጡኛል። ከዛ በኋላ ምን ብዬ ወሰንኩኝ፣ በቃ እንደዚህ ከሆነ ነጻ ትምህርት ድል እየሰጠሁኝ ራሴ እየሰራሁኝ ማገዝ እፈልጋለሁ ብዬ ለረጅም ዓመታት ነጻ ትምህርት ድል እየሰጠሁ በቀን ሁለት እየመገብኩ ተጓዝኩኝ። ከዛ በቀን ሶስት ያደረኩት፣ እንዲሁም ደግሞ ጎዳና ላይ የነበሩ እናቶችን አንድ 19 የሚሆኑትን ጠራሁኝና ኑ ምግብ አብስሉ አልኳቸው። አብስል ጀመር ግቢ ውስጥ ግን ስታበስሉ እናንተም እጅ ስራ ስሩ ብዬ የሚፈልጉትን አሰራው። ግማሹ ፈትላለሁ አለ፣ ግማሹ ሰፋለሁ አለኝ። እዚህ የሰሩትን ስራ ሸጬ ለእነሱ ብሩ ሰጣቸው፣ ዋናቸውን ካፒታላቸውን አስቀምጠው፣ ሴቶቹንም በዛ መሰረት አቋቋምኩኝ። 19 ልጆች ነበር የጀመርነው በነጻ ትምህርት እድል በመስጠት። በአሁኑ ሰዓት ግን ወደ 650 ልጆች አሉን። ሙሉ ድጋፍ ነው የምናደርገው። ሙሉ ድጋፍ ስል ትምህርት፣ መጠለያ፣ አልባሳት፣ ሕክምና ድጋፍ እናደርጋለን። በእናቶች ደረጃ ደግሞ አሁን በእጃችን ላይ 450 እናቶች አሉን። ከ450 እናቶቹ ላይ ሙያ ስልጠና ሰጥተን መልቀቅ ብቻም ሳይሆን በተለያየ በሚፈልጉት መስክ እንዲሰማሩ እናደርጋለን። በፊት ከዛሬ 15-16 ዓመት በፊት እኔ ነበርኩ በግሌ ከጎዳና ማነስ የነበረው፣ ግን ከዛ በኋላ ከወረዳ አካባቢ ላይ ካሉት ከሚገኙት ወረዳዎች እውነተኛ ይሄ ልጅ መግባት አለበት ወይ ይቺ ልጅ መግባት አለበት ብለው ከፖሊስ፣ ከሴቶች ነጻነት ቢሮ፣ ከተለያየ ከመንግስት አካል ከሆኑት ተደራሽ አካላት ከሆኑት ጋር ይሰጡናል መረጃ። በዛ መሰረት ነው ወደዚህ ማዕከል እንዲረዱ የምናደርገው ማለት ነው። የቤት ክራይ ብቻ በአሁኑ ሰዓት እየከፈልን ያለው 180 ሺ ብር ነው። በጣም ከፍ ያለ ብር ነው። ይህንን እንግዲህ የውጭውንም አይነት ፈንድ የለውም ድርጅቱ፣ በአገር በቀልም ነው። እንዲሁም አገራችን ውስጥ ያሉት ኢትዮጵያኖች በሚያግዙንና እኛ በምንሰራው ስራ ነው እስከዚህ ድረስ ነው። አሁንም ደግሞ የካቲት 30 ድረስ ነው በትልልቅ እግዚአብሔር ስጣቸው ትልልቅ ሽማግሌዎች ሄደው አከራያችን ጠይቀውት፣ አከራዩም እናመሰግነዋለን እሱም ፈቅዶ እስከ የካቲት ቆዩ በቃ ብሎ ባለው ሁኔታ አንጻር ተረድቶን ፈቅዶልናል። በዚሁ አጋጣሚ ሁሌ ማመስገን የሚፈልገው ክብርት ወይዘሮ አዳነች አቤቤን ማመስገን እንፈልጋለሁ። ቦታ ፈቅደውልናል። ልክ የእኛን ችግር እንደሰሙ ወዲያው እንዲፈቀድልን ተደርጓል። እንደውም ቦታ መፍቀድ ብቻም ሳይሆን የተወሰነ የገንዘብ ድጋፍ፣ የአይነት ድጋፍ ተደርጎልናል። ከዛ በቀጣዩም ቦታው ከተረከብን በኋላ እንደሚያግዙን ቃል ተገብቶልናል። ነገር ግን እስካሁን ቦታውን አልተረከብንም። አሁን ይህን ቦታ አሁኑን ካላገኘ ነው ቀጣዩም እንደሚጠብቀን አላቅም። ምክንያቱም ይህን ሁሉ ህዝብ የት እንደሚወድቅ አላቅምና ተመልሰን ለአገር ሸክም እንዳንሆን ከሀገር ሸክም እናቃል እያል እየጣርን ነበረ። አሁን ደግሞ ለአገር ሸክም እንዳንሆን እንደው ፈጣሪ ያግዘን ነው ብዬ ምለው። ከመቀበል መስጠትን የመሰለ ነገር የለም ለሚያውቀው ሰው እና በጣም ያስደስታል። በህይወታችን ሁሌ የምናገረው አንድ ነገር አለ። በህይወታችን 5% እንኳን እስኪ መልካም ነገር እናርግ። የግድ በጎ አድራጎት መሄድ ብቻ አይጠበቅብንም። በየደጃችን ላይ በየጓሯችን ላይ አለ። ምናልባት ለእኔ ቢጤ 5 ሳንቲም 10 ሳንቲም አንድ ብር ከምንሰጥ ምናለ ለዛ ለእኔ ቢጤ ብንችል ብናጎርሰው ለአንድ ቀን ማድረግ ከንችል ደግሞ ካልሆነም ደግሞ እንዲሰራበት ነገሮች ብናመቻችለት ሁላችን ትንሽ ትንሽ ብናደርግ እውነት ብዙ ነገር እንቀይራለን ብዬ አስባለሁ።